ለጤና ጎጂ የሆኑ መጥፎ ልማዶች የጤንነትን ሁኔታ መከታተል የአካል ብቃት እንቅስቃሴ ማድረግ ጤናማ አመጋገብና በቂ እንቅልፍ ማግኘት ለጤና እጅግ ወሳኝ ጉዳዮች ናቸው። ከዚህ ባለፈም ጤናማ የህይወት ዘይቤ መከተልና ከአደጋ አጋላጭ ነገሮች ራስን መጠበቅ በጤና ለመሰንበት ይረዳል። በተቃራኒው ደግሞ በጣም የተለመዱና በቀን ውሎ ውስጥ የሚከወኑ ልማዶች በጤና ላይ የራሳቸው አሉታዊ ተጽዕኖ አላቸው። እነዚህ ልማዶች በጣም የተለመዱ ግን ደግሞ በጤና ላይ የራሳቸው አሉታዊ ተጽዕኖ ያላቸው መሆናቸውን የጤና ባለሙያዎች ይናገራሉ። ለረጅም ሰዓት መቀመጥ። ረጅም ሰዓት መቀመጥ በምንም መልኩ ቢሆን ጠቃሚ አለመሆኑን ባለሙያዎች ይገልጻሉ። ረጅም ሰዓት በተቀመጡ ቁጥር ከልብና ካምሮ ጋር ለተያያዙ የጤና ክሎች እንደሚጋለጡ ጥናቶች ያሳያሉ። ረጅም ሰዓት መቀመጥ በሰውነት ውስጥ ያለውን የስኳርና የፋት መጠን ከልክ በላይ እንዲከማች በማድረግም ለስኳር በሽታ እንደሚያጋልጥም ነው ባለሙያዎቹ የሚያስረዱት። በተደጋጋሚ የአካል ብቃት እንቅስቃሴ የሚያደርጉና ጠንካራ ስፖርተኛ ቢሆኑም ረጅም ሰዓት መቀመጡ የከፋ ጉዳት ያስከትላል። በተቻለ መጠን በየአንድ ሰዓት ልዩነት ከተቀመጡበት በመነሳት ለደቂቃዎችም ቢሆን መንቀሳቀስ ይልመዱ። በኤሌክትሮኒክስ መሳሪያዎች ለረጅም ጊዜ መጠቀም። ኮምፒውተር፣ ቴሌቪዥን እና ሞባይሎች ላይ 4 ሰዓትና ከዛ በላይ ለሆነ ጊዜ መቆየት ከፍተኛ ጉዳት አለው። በዚህ መልኩ ለነዚህ ኤሌክትሮኒክስ መሳሪያዎች መጋለጡ የኢንሱሊንን ተግባር በማስተጓጎል ለአይነቱ የስኳር በሽታ የመጋለጥ እድልን ያሰፋል። እናም በተቻለው መጠን በተወሰነ ጊዜ ልዩነት ከነዚህ መሳሪያዎች ገለል በማለት የጨረር ተጋላጭነቱን መቀነስ ይኖርበታል። ከዚህ ባለፈም የስልኩንም ሆነ የኮምፒውተሩን የብርሃን መጠን መቀነስና መጠቀም ጥቂት ሰዓት ብቻ መገልገሉ ግን የተሻለ አማራጭ ነው። የእይታ መነጽርን ረጅም ጊዜ መጠቀም። ምናልባት በሐኪም ታዘውልዎት ከሆነና ከአይን ጋር የተያያዘ ችግር ካለብዎት ይህንን መጠቀሙ መልካም ይሆናል። ከዚያ ውጪ ግን ስራ ላይ ለመጠቀም በሚል የገዙትን የእይታ መነጽር ከስራ ውጪ ከልክ በላይ መገልገልና መጠቀሙ አዋጭ አይደለም። ቢሮ ውስጥ ኮምፒውተር የሚጠቀሙ ከሆነ የኮምፒውተር ብርሃን ተጋላጭነቱን ለመቀነስ መጠቀሙ መልካም ቢሆንም ከልክ በላይ ሲሆን አግባብ አይደለም። እነዚህ የእይታ መነጽሮች ከአይን ጋር የተቆራኙና ረጅም ጊዜ ከመጠቀም አንጻር አንዳንድ የሰውነት ክፍሎች በቂ የኦክስጅን መጠን እንዳያገኙ ስለሚያደርጉ ጉዳታቸውም ከፍ ያለ ነው። ከልክ በላይ እነዚህ መነጽሮች መጠቀም ብርሃን አስተላላፊው የአይን ክፍል በቂ ኦክስጅን እንዳያገኝ ያደርገዋል። ይህ ደግሞ ከፍ ያለና ያልነበረበትንም ችግር ያስከትላል። አተርፍ ባያ ጉዳይ እንዳይሆኑም መሰል መነጽሮችን ለስራ ብቻ መገልገልና በተወሰነ ጊዜ ልዩነትም ያለ መነጽር ረፍት ማድረግን ይልመዱ። የእጅ ጥፍርን መብላት። እጅ በርካታ ነገሮችን እንደመንካቱ መጠን ለቆሻሻ ነገሮች የመጋለጥ እድሉ ከፍተኛ ነው። ይህ ልማድ በበርካቶች ዘንድ እንደመስተዋሉ መጠን ሊቆም የሚገባው ልማድ መሆኑን ባለሙያዎቹ ይመክራሉ። በእጅ በርካታ ነገሮችን ነካክተው ጥፍሬን ለመቁረጥ በሚል ጣቶን ወደ አፎ ማስጠጋት ጎጂ ነው። ይህን ሲያደርጉ በርካታ ባክቴሪያዎችን ወደ አፎ ውስጥ በማስገባት ምቹ የመራቢያ አጋጣሚን እየፈጠሩላቸው ነው። ይህ ደግሞ በራስዎ ላይ ከባድ አደጋ መጋበዝ ነውና ከዚህ ድርጊት ቢታቀቡ መልካም ነው። ማንቂያ ደውሎችን መጠቀም። ወደ ስራ ሊያም ወደ ትምህርት ቤት ለመሄድ በሚል መሰል ልማዶችን መጠቀም በጊዜ ሂደት ከፍ ያለ ዋጋ እንደሚያስከፍል ጃፓናውያን ተመራማሪዎች ገልጸዋል። በሀገሪቱ ብሔራዊ የጤና ተቋም የተደረገው ጥናት መሰል ልማዶች አጠቃላይ የሰውነት ስርዓት ላይ ከፍ ያለ ጉዳት እንደሚያደርስ ያሳያል። ይህም ማድረጉ የአድሬናሊን እጢ ስራ ላይ ከፍ ያለ ጉዳት ያደርሳል ነው ያሉት ተመራማሪዎች። ይህ ደግሞ በሰውነት ውስጥ ከፍተኛ የደም ግፊት እንዲፈጠርና ያልተስተካከለ የልብ ስርዓት እንዲፈጠር ያደርጋል። በማንቂያ ደወል ከእንቅልፍ መንቃት የመጨረሻው ውጤቱ የደም ግፊትና የልብ የጤና እክል ነውና ያስቡበት ሲሉም ይመክራሉ። ፈስና ንጥሻን ለመቆጣጠር መሞከር። የጤና ባለሙያዎቹ ከዚህ ባለፈም በጣም የተለመደና ተደጋጋሚ ያሉትን መጥፎ ልማድ ያነሳሉ። እንደ ባለሙያዎቹ ገለጻ ይህን ማድረጉ የከፋ ነው፣ ተፈጥሯዊ ነገር ከመሆኑ አንጻር
ሁለቱንም መታገል ጉዳት እንጂ ጥቅም የለውምና በአግባቡ ማስተናገድ እንደሚገባም ያነሳሉ። ምናልባት አንድ ሰው ፈሱ ከመጣና በአግባቡ ማስተናገድ ካልቻለ በሂደት ለከፍተኛ የሆድ ህመም የመጋለጥ እድሉ የሰፋ መሆኑንም ይጠቅሳሉ። የሆድ መነፋት፣ ምቾት የማይሰጥ ስሜትና ቁርጠት ደግሞ ይህን ተፈጥሯዊ ነገር ሲታገሉ የሚያጋጥም ነገር ነው። ከዚህ ባለፈም ቅጽበታዊ የሆነውን ንጥሻን ለመቆጣጠር መሞከር ከፍ ያለ ጉዳት ያስከትላል ብለዋል። ይህን ሲያደርጉ ነስርና የአፍንጫ ውስጥ አካላትን መጎዳት ያስከትላልና በተቻለ መጠን የተፈጥሮ ግዴታውን እንዳይጋፉ መልእክታቸውን ያስተላልፋሉ። በቁርስ ሰዓት አለመመገብ፣ ሽንትን መቋጠር፣ ሳይሮቦት መመገብ፣ ውሃ በብዛት አለመጠጣት፣ እኩለ ሌሊት ላይ መመገብና መሰል ልማዶችም ለጤና አይበጁምና ያስወግዷቸው።